ከፍጥረት መጽሐፍ ምዕራፍ 22 ላይ እናወጣለን ቁጥር 9 በጌታ በኢየሱስ ስም እንደዚህ አንባለው እግዚአብሔር ወደ አመለከተው ቦታ ደረሱ አብርሃም መሠዊያውን ሠራ በላዩ ለእንጨት ረበረበ ልጁንም ይስሐቅንም አስሮ በመሠዊያው እንጨት ላይ አጋደመው ከዚያም ልጁን ለማረድ እጁን ዘርግቶ ቢላዋውን አነሳ የእግዚአብሔር መልአክ ግን ከሰማይ አብርሃም አብርሃም ብሎ ጠራው አብርሃምም እነሆ አለው አለ እርሱም እጅህን በብላቴናው ላይ አታሳርፍ ምንም ጉዳት አታደርስበት እነሆ እግዚአብሔርን እንደምትፈራ ተረድቻለሁ ልጅህንም ያውም አንዱ ልጅ ለኔ ለመስጠት አልሳሳምና አለው አብርሃም ቀና ብሎ ሲመለከት በቁጥቋጦ መካከል ቀንዶቹ የተጠላለፉ አንድ አውራ በግ ከበስተኋላው አየ ወደዚያው ሄዶ በጉን አመጣና የሚቃጠል መስዋዕት አድርጎ ሰዋው ከዚህም የተነሳ አብርሃም የዚያን ስፍራ ስም እግዚአብሔር ያዘጋጃል ብሎ ጠራው እስከዛሬም ድረስ በእግዚአብሔር ተራራ ላይ ይዘጋጃል ይባላል የእግዚአብሔር መልአክ አብርሃምን ከሰማይ ዳግመኛ ጠራው እንዲህም አለው እግዚአብሔርም በራሴ ማልኩ አለ አንዱ ልጅ ለኔ ለመስጠት አልሳሳምና በርግጥ ባርካለሁ ዘርህንም እንደ ሰማይ ከዋክብት እንደ ባህር ዳር አሸዋም አበዛዋለሁ ዘሮችም የጠላቶችን ወዳጆች ይወርሳሉ ቃሌንም ስለሰማ የምድር ህዝቦች ሁሉ በዘር ይባረካሉ ከዚያም አብርሃም ወደ አግልግሎቱ ተመለሰ ተያይዘው ወደ ቤርሳቤ ሄዱ አብርሃምም በቤርሳቤ ኖረ ከፍናርክ መጻፋችንን እኔ መለውን ከኔ ጋር እንበል እግዚአብሔር ሆይ አመሰግናለሁ ቃልህን እወደዋለሁ ካንተም ማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት ዛሬም ነገም ለዘላለም አለኝ አሜን ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ ሶስቱ የበረከት በሮች ሶስቱ የከፍታ በሮች ማለት ትችላላችሁ ሶስቱ የበረከት በሮች ማለት ትችላላችሁ ማንኛውም ሰው በህይወቱ የማይደራደርበት ሁለት ነገር ቢኖር በረከትና ከፍታ ነው ሁሉም ሰው መባረክ ይፈልጋል ሁሉም ሰው ከፍታን ህይወት ኤክስፒሪየንስ ማድረግ ይፈልጋል ወደ በረከትና ወደ ከፍታ ህይወት የሚያመጡ ሶስት መሰረታዊ ቁልፍ ሐሳቦችን ዛሬ እንካፈላለን በአዲስ ኪዳን ካህናት ቤተክርስቲያንና በማርሲል ቴሌቪዥን ይህን መልእክቴን የምትከታተሉ እነዚህ ሶስቱ የበረከት በሮች እነዚህ ሶስቱ የታላቅነት ቁልፎች በህይወታችሁ ከዚህ ቀን ጀምሮ ፈንክሽን ማድረግ ይጀምራሉ እግዚአብሔር ሞዳየላችሁ በረከት መግባት ይሆንላችኋል ሰው በህይወቱ ውሳኔውን የሚጠይቅ መስቀለኛ ነገሮች ያጋጥሙታል ሁልጊዜ ወይ ወደ ጌታ እስኪሄድ ድረስ ወይ ደግሞ ጌታ ወደ እሱ እስኪመጣ ድረስ ውሳኔያችንን የሚጠይቁ መሰረታዊ የሆኑ መስቀለኛ የህይወት ጉዳዮች ሁልጊዜም ያጋጥመናል ከሶስቱ የበረከት በሮች መካከል አማኞችን ክርስቲያኖችን ወደ በረከት ወደ ከፍታ ወደ ድል ወደ ስኬት ከሚያመጡ ነገሮች መካከል ዘመን ተሻጋሪ ወደ ሆነ ራሱን ብቻ ሳይሆን ትውልዱን ወደሚለውጥ መንፈሳዊ በረከት ከሚያስገባ ነገር መካከል አንዱና ቀዳሚው ውሳኔ የምትጽፉ ሰዎች ውሳኔ ህይወትን ወደ ከፍታ የሚያስገባ መንፈሳዊ በር ነው ብላችሁ ጻፉ ውሳኔ ህይወትን ወደ ከፍታ የሚያደርስ መንፈሳዊ በር ነው መንፈሳዊ በር ነው አንዳንድ የበረከት በሮች የሚከፈቱት በውሳኔ ነው አንዳንድ የበረከት ከፍታዎች ላይ የምትወጡት በውሳኔ ነው ውሳኔ በዋንኛነት በመጽሐፍ ቅዱሳችን ውስጥ ለብዙ ሰዎች የበረከትን በር ሲከፍትላቸው ትመለከታላችሁና ለዚህ ነው መጀመሪያ መግቢያ ሐሳብ ላይ ስናገር ምናልኩኝ በህይወታችን የኛን ውሳኔ የሚጠይቁ አሁን የእግዚአብሔርን ጣልቃ ገብነት የምትጠብቁ ብዙ ሰዎች አላችሁ የእግዚአብሔርን እርዳታ የምትጠብቁ ሰዎች አላችሁ የእግዚአብሔርን እገዛ የምትጠብቁ ሰዎች አላችሁ ጥሩ ነው የእግዚአብሔርን እገዛ እርዳታ ጣልቃ ገብነት መጠበቃችሁ ጥሩ ነው ነገር ግን የእግዚአብሔር ጣልቃ ገብነት የእግዚአብሔር እገዛ የእግዚአብሔር እርዳታ በህይወታችሁ የሚያመጣውን የሚያቀናጃችሁን በረከት እንደተጠበቀ ሆኖ ከናንተ ደግሞ የሚጠብቀው ከናንተ የሚፈልገው ህይወታችን ብዙ ጊዜ መስቀለኛ ላይ የሚቆምበት ጊዜ አለ በጣም ብዙ ጊዜ መስቀለኛ ቦታ ላይ መስቀለኛ የህይወት መንገድ ላይ የኛን ውሳኔ የሚጠይቅ በዚህም በብዙ አቅጣጫ ምን መወሰን እንዳለብን ግራ እስኪገባን ድረስ የምንደርስባቸው ጊዜያቶች ቀላል አይደሉም እና እነዚህ ጉዳዮች በህይወታችን ደግሞ የሚቆሙ አይደሉም አንድ ጊዜ ወስነን
ከዛ በኋላ ሁልጊዜ የምንኖር ሰዎች አይደለና በየጊዜው ምንወስንባቸው የኛን ውሳኔ የሚጠይቁ ጉዳዮች አሉ። ዛሬ ላካፍላችሁ መፈልገው መሰረታዊ ነገር ምንድነው? በአብዛኛው ከጌታ ጋር በኪዳን ከተሳሰራችሁ በኋላ ወደ መንፈሳዊ ዓለም ከመጣችሁ በኋላ በረከቶችን በአብዛኛው የናንተ የሚያረጋግላችሁ የናንተ ዲሲዥን ነው። የውሳኔ አቅማችሁ ነው። የውሳኔ ህይወታችሁ ነው። የውሳኔ እንቅስቃሴያችሁ ነው። እማትወስኑ ከሆነ እግዚአብሔር አምላክ ከሰማይ ወርዶ እንጀራ ተቀብሎ አይሰጣችሁም። እንጀራው ከቀረበላችሁ በኋላ እጃችሁን ታጥባችሁ እንጀራው መብላት የናንተ ኃላፊነት ስለሆነ ማለት ነው። እና አሁን ያነበብኩላችሁ የእምነት አባት አብርሃምንም ጨምሮ ሌሎችንም አሳያችኋለሁ እንዴት በውሳኔ ወደ በረከት እንደገቡ ማለት ነው። በመጽሐፍ ቅዱሳችን ውስጥ በጣም አስደናቂና አነጋጋሪ ታሪካዊ የሆነ ውሳኔ ከወሰኑ ሰዎች መካከለ የመጀመሪያው አብርሃም እንደምታቆጥ እግዚአብሔር አብርሃምን ከዘመድ ከሀገር ከቤተሰቦች ተለይተ እኔ ወደማሳይ ምድር ውጣ ብሎ ሲለው አብርሃም እግዚአብሔርን አምኖ ወሰነ። አብርሃም ወሰነ እግዚአብሔርን አምኖ እግዚአብሔርን ተከትሎ ወጣ። ወዴት እንደሚሄድ አያቅም። ቀጥሎም እንደሚገጥመው አያቅም። ሳይጠራጠር ሳያመነታ የእግዚአብሔርን ድምጽ ሰምቶ ወጣና እግዚአብሔርን ተከትሎ ሄደ። አብርሃም ካደገበት ከኖረበት ከተማረበት ወይም ደግሞ ቢያዝን ከመጽናናበት ቢቸግረው ከመበደርበት ብቻ ብዙ ማህበራዊ ዋስትና ከመያገኝበት ከገዛ ቤተሰቦቹና ዘመዶቹ እኔ ወደማሳይ ምድር ውጣ ብሎ ሲለው እግዚአብሔር ለአብርሃም ቀብድ አልሰጠው። እግዚአብሔር ለአብርሃም ምንም መተማመኛ አልሰጠው። ከወጣ ይወል ብሎ የሰጠው ነገር የለም። አብርሃም እግዚአብሔር አለው ያለውን ነገር ሰምቶ ተከትሎ ወጣ። አሁን አንዳንዶቻችሁ እግዚአብሔር ካላችሁ 5 አመት 10 አመት 15 አመት ብሏችኋል ነግሯቸዋል። ግን እስካሁን ድረስ የዛሬ 15 አመት በመትኖሩት አይነት ህይወት ውስጥ ነው የኖራችሁ ያላችሁት። ለዚህ ደግሞ እግዚአብሔር ተጠያቂም አይደለም፣ ፓስተራችሁ ተጠያቂም አይደለም። ራሳችሁ ናችሁ የዚህ ተጠያቂነትን መውሰድ ያለባችሁ። ለምሳሌ አብርሃም ብቻ አይደለም ወስኖ እግዚአብሔርን ተከትሎ የወጣው፣ ሐዋርያት ራሳቸው ሁሉን ትተው ጌታን ለመከተል መወሰናቸውን መጽሐፍ ቅዱስ ላይ ታነባላችሁ። ራሱ ይሁዳ ጌታ ኢየሱስን በ30 ዲናር ለመሸጥ ወስኖ እንደካደው ታውቃላችሁ። መጽሐፍ ቅዱስ ውስጥ በጣም ብዙ ታሪካዊ እና አስደናቂ ውሳኔዎችን የወሰኑ ብዙ ሰዎችን ታገኛላችሁ። እሱ ብቻ አይደለም። ለምሳሌ በሩት መጽሐፍ ስትመለከቱ የምትሄድበትን መንገድ የሚጠብቃትን ህዝብ እንደዚሁም ደግሞ ወደፊት የሚገጥማትን ነገር ሳታውቅ ጭካኔና ድፍረት የተሞላበትን ውሳኔ ሩት ስትወስንና ከኦርፋ በተለየ ዴስቲኒዋ ሲለይ ትመለከታላችሁ። የቀረበላት ቾይስ አንድ አይነት ነው። የሄዱበት የመጡበት ታሪክ አንድ አይነት ነው። የኦርፋና የሩት ዴስቲኒ ግን የተለያየ ነው። ሰው ተመሳሳይ ሂስትሪ አለው ማለት ሰው ተመሳሳይ ዴስቲኒ ይኖረዋል ማለት አይደለም። ሰው ተመሳሳይ ዋጋ ከፍሏል ማለት ሰው ተመሳሳይ ችግር ውስጥ አልፏል ማለት ተመሳሳይ ዴስቲኒ ይኖረዋል ማለት አይደለም። ዴስቲኒያችሁን ዲተርማይን የሚያደርገው የናንተ ዲሲዥን ነው። ዛሬ ጸልይላችኋለሁ እግዚአብሔር ወዳየላችሁ ዴስቲኒ የሚያገባ ዊዝደም ያገኛችኋል። እዚህ ሀገር እንደ ማንኛውም ሰው አንተ አይነት ህይወት ልትኖሩ ትችላላችሁ። ፍጻሜያችሁ ግን አንተ አይነት አይሆንም። መጨረሻችሁ ግን አንተ አይነት አይሆንም። ያንዳንድ ሰዎች መጨረሻ ከታች ሊሆን ይችላል። የኔና የናንተ መጨረሻ ግን ከላይ መሆኑ ግዴታ ነው። ባክጩና አሜን ባል። ሩት ወደፊት ለመሄድ ስትወስን የምትሄድበትን መንገድ አታውቀውም። ወደፊት ለመሄድ ስትወስን የሚጠብቃትን ህዝብ አታውቀውም። ካልቸሩን አታውቅም። ማህበራዊ ሴቱን አታውቅም። መንፈሳዊ ልምምዱን አታውቅም። ግን አንድ ነገር ወስናለች። ምንም ጉዳይ ወደፊት ሊገጥማት ይችላል፣ ለሷ ከትናንትናዋ ይልቅ ነገዋ ይበልጣል። ወደፊት ነው ለመሄድ የወሰነችው። ዛሬ ነግራቸዋለሁ፣ ከፊት ያለው ምንም ሊሆን ይችላል። በጌታ በኢየሱስ ስም አልፎ መሄድ ይሆንላቸዋል። አልፎ መሄድ ይሆንላቸዋል። ወደ ኋላ አልመለስም የሚል ሰው አሜን ይባል። ወደ ትላንትና አልመለስም የሚል አሜን ይባል። አሁን ብዙዎቻችሁ ለመወሰን የምትቸገሩት ለምንድን ነው? እርግጠኛ መሆን ትፈልጋላችሁ፣ በጣም መተማመን ትፈልጋላችሁ። ግን ነግራችኋለሁ፣ በጣም በህይወታቸው ሰክሰስፉል የሆኑ ሰዎች በሚወስኑት ውሳኔ እርግጠኛ ሆኖ ስለወሰኑ እንዳይመስላችሁ፣ በእምነት ሆኖ ስለወሰኑ ነው። እግዚአብሔርን አይተው ስለወሰኑ ነው። ሁሉን የሚገዛ ብላ እንዳለች ዛሬ በጌታ በኢየሱስ ስም ፍጻሜያችሁን የሚቀይር ውሳኔ ያገኛችኋል። እግዚአብሔር በውሳኔ ብቻ የሚከፍትላችሁ ደጃል ስትወስኑ ብቻ የሚከፈት በራል። የእናንተን ዲሲዥን የሚጠብቅ በራል። የእናንተን ዲሲዥን የመንግስትን ውሳኔ አይደለም፣ የቤተሰቦቻችሁን ዲሲዥን አይደለም፣ የፍቅረኛችሁን ወይም የጓደኛችሁን አይደለም። የእናንተን ውሳኔ የሚጠብቅ የእናንተን ጭካኔ፣ የእናንተን ድፍረት፣ የእናንተን
የልብ መተማመን የሚጠብቅ ብዙ ጉዳይ አለ እነግራችኋለሁ የፈራችሁት ነገር የፈራችሁት እስክትወስኑ ነው ዮርዳኖስ ድምጹ እስኪረገጥ ነው ሙላቱ እስኪረገጥ ነው ዛሬ ትራመዳላችሁ በጌታ በኢየሱስም ከፊታችሁ ይቆማል በኢየሱስም ይቆማል በኢየሱስም ይቆማል ውሳኔ ወደ በረከት ያስገባቸው ሰዎች ነው ማሳያችሁ ዛሬ ግን ለምሳሌ እንዲሆናችሁ ነው አብርሃምንም አሳያችሁ ሐዋርያትን አሳያችሁ ሩትን አሳያችሁ ይሁዳንም አሳያችሁ ሰው ይሁዳ እንኳን የህይወቱን አዳይ በ30 ብር ለመሸጥ ሲወስን አልፈራ እና ታሪካዊ ውሳኔ ወሰኑ ሰዎች አሉ ዛሬ ማለዳ በታሪካችሁ ማለት ታሪካዊ የሆነ ውሳኔ የምትወስኑበት ማለዳ ነው ከትናንትናችሁ የምትፋቱበትን ውሳኔ የምትወስኑበት ማለዳ ነው ከምትወጡበት የምትለዩበት ከትናንት የምትለዩበት ከአምና የምትለዩበት ከካቻ ምና የምትለዩበት አድራሻችሁን የሚቀይር እስቲ አሜን በሉ ህይወታችሁን የሚቀይር ፍጥነታችሁን የሚጨምር አንደኛ ጻፉ አሁን ባነበብኩላችሁ የዘፍጥረት መጽሐፍ ምዕራፍ 22 ከቁጥር 9 እስከ 10 ድረስ የምትመለከቱት አብርሃም ታሪካዊ መንፈሳዊና ከአምሮ በላይ የሆነ ውሳኔ ሲወስን ነው የምትመለከቱት መጽሐፉ የሚለው እንደዚህ ነው እግዚአብሔር ወደ ነገረው ቦታ ደረሱ ይላል ቦታውን የነገረው እግዚአብሔር ለአብርሃም ነው የደረሱት ደግሞ አብርሃምና ይስሐቅ ናቸው እንደምታስተውሉት ሎሬዎቹን ታች ከተራራው በታች አስቀምጧቸው ይስሐቅን ይዞ እንደወጣ ታስተውሉታላችሁ ስለዚህ አብርሃምና ይስሐቅ እግዚአብሔር ወደ ነገረው ቦታ ደረሱ ይላል ከዛ እግዚአብሔር ቃል ሲናገር እንደዚህ ይላል አብርሃምም መሠዊያ ሠራ እንጨትንም ረበረበበት ከዛም እግዚአብሔር ቃል ሲናገር እንደዚህ ይላል ይስሐቅንም በመሠዊያው ላይ አጋደመው ይላል በዘፍጥረት መጽሐፍ ምዕራፍ 22 ቀጥሎ ሲናገር እንደዚህ ይላል እጁንም ዘረጋ ከዛስ ቢላውንም አነሳ ልክ አብርሃም እጁን ዘርግቶ ቢላውን ሲያነሳ እንደዚህ ከሰማይ የእግዚአብሔር መልአክ አብርሃም አብርሃም ብሎ ጠራው አለ አብርሃምም እነሆኝ አለሁ ብሎ አለ ይላል እና እጅን ከብላቴናው ላይ አትሰርቃ በብላቴናው ላይ አንዳች ነገር አታድርግ ከዛስ አንድ ልጅን አልከለከልከኝምና እግዚአብሔርን እንደምትፈራ አወኩኝ ብሎ አለዋል አሁን አብርሃም ቢላ ያነሳው አብርሃም የጨከነው አብርሃም የሰዋው 25 ዓመት የጠበቀው ልጁ ላይ ነው ለአንድ ልጅ አልሳሳህም አለ እና አብርሃም የወሰነው ውሳኔ ስትመለከቱ በጣም የሚያስደንቅና የሚያስደነግጥ ውሳኔ ነው የወሰነው በገዛ ልጁ ላይ በአንድ ልጁ ላይ ነው ቢላ ያነሳው ይሄ በጣም ታሪካዊ ውሳኔ ይሄ በጣም መንፈሳዊ ውሳኔ ይሄ የአብርሃምን እና የይስሐቅን ብቻ ሳይሆን የአሕዛብን ሁሉ ዴስቲኒ የቀየረ ውሳኔ ነው አብርሃም በወሰነው ውሳኔ ምክንያት እግዚአብሔር የገባውን ኮቨነንት ስታነቡ ትገረማላችሁ እንደውም አብርሃምን አለው ለአሕዛብ ሁሉ በረከት አደርጋለሁ አንተ እዚህ ጋር የወሰንከው ውሳኔ የብዙ ትውልድን ዴስቲኒ የብዙ ትውልድን ታሪክ የሚቀይር ነው አንተ ጨክነሃል የጨከከው በልጅ ላይ ነው የወሰንከው በልጅ ላይ ነው አንተ በልጅ ላይ እንደ ወሰንክ እኔ ደግሞ በልጄ ላይ በጎልጎታ እወስናለሁ ይሰማል አብርሃም አንድ ልጁ ላይ ነው ቢላ ያነሳው እግዚአብሔር አንድ ልጁን ነው የገደለው በደም ፓርካቹ እንድሰሙኝ ይፈልጋለሁ እና ልክ አብርሃም በጣም በሚወደው በሚሳሳለት ምትክ በሌለው በአንድ ልጁ ላይ ውሳኔ ሲወስን የእግዚአብሔር ቃል ሲናገር ከሰማይ መልአክ መጣና ደስ ያለው አብርሃም እጅን በልጅ ግላ አትዘርጋ በብላቴናው ላይ አትዘርጋ አንዳች አታድርግበታል የአብርሃም ውሳኔ ሁለት ውጤት አምጥቷል ጻፉ የአብርሃም ውሳኔ ሁለት ውጤቶች የመጀመሪያው ሰው ሲወስንና ሲጨክን እግዚአብሔር ይነሳል የመጀመሪያው የአብርሃም ውሳኔ እግዚአብሔርን ከዙፋኑ አስነሳው እግዚአብሔርን ከዙፋኑ ቀሰቀሰው አብርሃም የታላቅነቱ የበረከቱ በር ያ ውሳኔ ነበር አብርሃምን የብዙዎች አባት ያደረገ አብርሃምን ለአሕዛብ እንዲተርፍ ያደረገው እግዚአብሔርን ደግሞ ከዙፋኑ ያስነሳው መልአኩን እንዲልክለት ያደረገው ከሰማይ ድምጽ የመጣለት በዛ ውሳኔ አማካኝነት ነበር ነበረ ስለዚህ የመጀመሪያው አብርሃም ሲጨክን አብርሃም ሲወስን እግዚአብሔር ከወንበሩ እግዚአብሔር ተነሳ እግዚአብሔር ይላችሁ ለእግዚአብሔር
የሚወስኑ ሰዎች ለእግዚአብሔር ፕሮግራም የሚጨክኑ ሰዎች ሳይሳሱ ነገራቸው ለእግዚአብሔር ሳክሪፋይ ለማድረግ የሚወስኑ ሰዎች እግዚአብሔርን የሚያስነሱት እግዚአብሔርን የሚያንቀሳቀሱት እግዚአብሔርን የሚገልጡ እነዛ ሰዎች ናቸው። እሱ ብቻ አይደለም ወዳጆቼ፣ በአንድ ምራፍ ውስጥ ሁለት ጊዜ ነው አብርሃም ከመላእክ ድምጽ የሰማው። ከዛ ቀጠለና ለዚያ ነው ለሁለተኛ ጊዜ መልአኩ መጣና አብርሃም አብርሃም አለ። እነሆኛል እግዚአብሔር እንደዚህ ብሏል በራሴም ይያለው ብሏል። ከዛስ አበዛለው ብሏል ዘር የጠላቶች እንደ ጅወርሳል ብሏል እባርካለው ብሏል በራሴም ይያለው አለ። ይውላችሁ ያብርሃም ውሳኔ እግዚአብሔርና አብርሃምን በኪዳን አስተሳሰራቸው። ልክ አብርሃም በልጁ ላይ ሲወስን እግዚአብሔር ደግሞ እንደዚያ በራሱ ማለ ለአብርሃም ማለለት እኔና አብርሃም ከዛሬ ጀምሮ ለዘላለም በኪዳን የተሳሰርነን አለ። ይሁን ልክ ስትወስን እግዚአብሔር ካንተ ጋር በኪዳን ይተሳሰራል። ውሳኔ እግዚአብሔርን ካንተ ጋር ያስተሳስረዋል። ውሳኔ እግዚአብሔርን ካንተ ያፋታዋል። ውሳኔ እነቴንም ነገር አንዳንድ ምትወስናቸው ውሳኔ እግዚአብሔር በልዩነት ባንተ ህይወት ታሪክ ሊሰራ ታሪክ ሰሪ ሊያደርግ ቀንበር ሰባሪ ሊያደርግ ለብዙዎች አባት ሊያደርግ ዛሬ በጌታ በኢየሱስ ክርስቶስ እግዚአብሔርን ከናንተ ጋር የሚያስተሳስር የውሳኔ መንፈስ ያገኛቸዋል። እግዚአብሔር እንደዚህ አለው አብርሃምን ሚያሏል በራሴም ይያሏል በራሴ ወይኔ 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 በራሴ ነው የማልኩት አለ እግዚአብሔር። ሚያሏል አበዛለሁ ከዛስ ዘር የጠናቶች እንደጅ ይወርሳል ከዛስ እባርካለሁ አለ እግዚአብሔር እባርካለሁ። ይሄንን ሁሉ ኮቨነንት እግዚአብሔር የከባለት አብርሃም ምንም ስላደረገ አይደለም በልጁ ላይ ስለጨከነ ነው። የሆነ ነገር ላይ ስትጨክን የሆነ ነገር ላይ ስትወሰን እግዚአብሔርን ታንቀሳቀሰዋል እግዚአብሔርን ታስነሳዋል እግዚአብሔርን ከራስ ጋር ታስተሳስረዋል። ዲሲዥን ነው ውሳኔ መለኮትን ካንተ ጋር ማስተሳሰሪያ ነው። እግዚአብሔር ካንተ እንደዚህ ወስኗል። ቆይ አንድ ነገር ላስተውሳችሁ ከኔ ጋር ናችሁ? እኔ ራሴ አገልጋይ ለመሆን ከመናሳቴ በፊት አንድ ውሳኔ ወሰንኩኝ። ጓደኞቼ የማይወስኑትን ውሳኔ ወሰንኩኝ። ቤተሰቦቼ የማይወስኑትን ውሳኔ ወሰንኩኝ። በጣም ብዙ የተማሩ ሰዎች የማይወስኑትን ውሳኔ ወሰንኩኝ። የዛን ጊዜ እንደጨከንኩ ሳይ እግዚአብሔር አብሮኝ ጨከነ። እንደወጣው ሳይ እግዚአብሔር አብሮኝ ወጣ። እንደተለየው ሳይ እግዚአብሔር አብሮኝ ከኔ ጋር ወክ ማረክ ጀመረ። ዛሬ በጌታ በኢየሱስ ትወጣላችሁ፣ እግዚአብሔር ከናንተ ጋር ይወጣል። ባካችሁ ጩውና አሜን ባሉ። ለእግዚአብሔር ጨክነ አብርሃም ልጅ ላይ ጨክነ እግዚአብሔር እንደዘ አትራብ እባርካለሁ ለኔ ብለ ጨክነ አትራብ አለመራ ብቻር ለሐሳብ ሁሉ አንተን ብቻር ለሌላም ባንተ ምክንያት እንዲባረክ አረጋለሁ። ዛሬ ለእግዚአብሔር ትወስናለህ በጌታ በኢየሱስም ለብዙ ትውልድ ትተርፋለህ። ወይኔ ወይኔ እግዚአብሔር ከዚህ በፊት ስራ ለመስራት የሚወስነው እግዚአብሔር ከዚህ በፊት ስራ ለመስራት የሚመርጠው በኩርጋ ነበር። ከዛ አንድ ጊዜ እንደዚህ ሆነ። ሙሴ እንደዚህ አለ የእግዚአብሔር ወገን የሆነ ይለያል። ከዛስ ሌዊና ልጆቹ ተሰበሰቡአል። ከዛ እግዚአብሔር እንደዚህ አለ ከዚህ በፊት በኩር ነበር ለስራ የሚመርጠው ካሁን በኋላ ሌዊ ለስራ ይመርጫዋል አለ። ከዛ እግዚአብሔር ቃል ሲናገር እንደዚህ አለ በመሪ በኋላ ለፈተንከው ስለናትና ስለአባቱ አላየውም ላለ ልጆቹንም ወንድሞቹንም ላላወቀ ነገር ግን አቤት ወግን ተጠቁ በሌዊ ላይ የሚነሳ ወገቡን ውጋው። ሌዊ ርስቴ ነው የሌዊ ርስቴ እግዚአብሔር ነው። ሌዊ ጆግራ የሌዊ ውሳኔ የሌዊ ጭካኔ የሆነ ዴስቲኒ ነው ሽፍት አረጋው። ባጨራማሪኝ እግዚአብሔር ካልጨከን ካልጨከን ካልወጣ አይወጣ። ያንተን ጭካኔ ያንተን ውሳኔ እየጠበቁ ያሉ ብዙ በረከቶች አሉ። ብዙ ብለሲንጎች አሉ። ብዙ ሰክሰሶች በክርስቶስ ኢየሱስ ተለቀዋል። አንተ ብቻ የሚገርም ሌላው የሚሳሳለትን ጉዳይ አንተ ለመሰዋት አንተ ለመተው እግዚአብሔር ጋር ለመጨረስ ተስማማ እንጂ በራሴም ይያሉ ታቃለ። ውሳኔ እግዚአብሔር ካንተ ጋር እንዲተሳሰር እንደሚያደርገው እግዚአብሔር ካንተ ጋር እንዲቆልፍ እንደዚህ እንዲተሳሰር ያደርጋል። ማንንም አይለያችሁም። ከዛ በኋላ መልአኩ ለተያ ጊዜ መጣና እንደዚህ አለ አብርሃም አብርሃም እግዚአብሔር እንደዚህ ብሏል በራሴም ይያሉ ብሏል
براسي مياد بروال بتمرتاچو لا يوسناچو اغزابر لماغلغل بنجراچو لا يوسناچو لا اغزابر لمنور كبراچو لا يوسناچو تقماچو لا يوسناچو سوج ايه وسانياچو تراسو ارغو مياسقراچو انداي بسراچو ملكوتن كنانتا غار مياستاسسر اندهون ايه وساني انكون كراساچو الفاچو لسو اندترفو يمياراگاچو اندهون بنانتوس ملكوتاوي زر يتزرع اندهون ديفاين بروغرام يتزرع اندهون منانبات تمرتاچو لاي باتوسنو تمرتاچو لراساچو بيچا يتقم يهونال سو بديغريو راسوننا بيتسبو ليابلا يچنال سو بقبات گلبتنو اگر يابلناو ايلسا ببري گلبت راسوننا بيتسبو سيابلا በቀባት ጉልበት ግን አገር ነው ያበላው እነግራችኋለሁ ወስናችሁ ትምርታችሁን አርታችሁ ክብራችሁን አርታችሁ ጥቅማችሁን አርታችሁ ብዙ ነገራችሁን ትታችሁ ለእግዚአብሔር እኖራለሁ ልጅነቴን ለእግዚአብሔር ዘመኔን ለእግዚአብሔር ጉልበቴን ለእግዚአብሔር ሀብቴን ለእግዚአብሔር ያላችሁ ሰዎች እግዚአብሔር እንደዚህ ናችኋል እኔ ከናንተ ጋር እተሳሰራለሁ እኔ ከናንተ ጋር ተገብቻለሁ ለእግዚአብሔር ለመሆን ማንም በማይጨክንበት ጉዳይ ላይ ስትጨክኑ ለስሙ ለመኖር ለክብሩ ለመኖር እሱን ካስደሰተው እሱን ከጠቀመው የራሳችሁን አግዱላችሁ የእግዚአብሔርን የሞላችሁ ሰዎች የራሳችሁን ትታችሁ የእግዚአብሔርን ያነሳችሁ ሰዎች ይሄ ውሳኔያችሁ የበረከት በር ነው ተዝቆ የማይያልቅ ለትውልድ የሚተላለፍ እናንተ እንኳን በልታችሁ ማትጨርሱት አንዱ የበረከት በር ውሳኔ ነው ውሳኔ ነው ሙሴን ዕብራውያን መጽሐፍ ውስጥ ያስገባው በፈርዖን ቤት ጮማና ጠጅ ለመብላት የወሰነው ውሳኔ በሚገርም ሁኔታ ከእግዚአብሔር ሕዝብ ጋር መራብን መረጠ ተብሮ እንደተጻፈ የሕዝብ መሪ እንዳደረገው ለአስርቱን ትእዛዛት የተቀበለው የእግዚአብሔርን ቸርፓ ያየው እግዚአብሔር ፊት ለፊት ለሚያናክረው ቁርበቱ በብርሃን የሚቀየር እግዚአብሔር ጥሎ አልጣለውም ትቶ አልተውም በምድረ በዳ እንደተከራተተ አልቀረም ግን ወሰነ ወሰነ ምቾቱ ለመተወሰነ ጥቅሙ ለመተወሰነ ክብሩ ለመተወሰነ የፈርዖን ልጅ ከመባል ከእስራኤል ሕዝብ ጋር መከራን ለመቀበል ወሰነ ውሳኔ እግዚአብሔርን ከናንተ ጋር ያስተሳስረዋል ሌላ ተጨማሪ ፕሮፌሲ ሌላ ተጨማሪ ምንም መገለጥ ምናምን በማያስፈልገው ሁኔታ ልክ እናንተ ከነገጠው ጀምሮ አክሽን ስትሉ እግዚአብሔር ከሰማይ ሰራዊቱን ማዘዝ ይጀምራል ያ እግዚአብሔር የነገራችሁ ትልቅ ህልም ያ እግዚአብሔር የነገራችሁ ትልቅ ራእይ የሚጠብቀው የሀገሪቷን ጠቅላይ ሚኒስተር አይደለም የናንተን ውሳኔ ነው መተው ያለባችሁን እስክትተው ነው በጨከን ባለባችሁ ላይ እስክትጨክኑ ነው መውጣት ካለባችሁ እስክትወጡ ነው መለየት ካለባችሁ እስክትለዩ ነው ያንን በጣም የሚያሳሳችሁን ነገር እስክትሰውት ነው እስክትታርዱት ነው የሚጠብቀው ያ እናንተ በብቸኝነት በትንሹ ጓዳ ያያችሁ ትልቅ ራእይ ከመሆን የሚከለክለው ምንም የሰው ኃይል በዚህ ምድር የለም የሚከለክለው አንድ ጉዳይ ብቻ ነው እናንተ መጻሱለት የራሳችሁ ነገር ካለ ብቻ ነው እግዚአብሔር ለራሳችሁ ካልሳሳችሁ እግዚአብሔር ለመስራት አይሳሳም ለመስራት አይቆጠብም ይገርማችኋል ይገርማችኋል በዛ ጊዜ የሚሰዋውን መስዋዕት እግዚአብሔር አዘጋጀለት ያዘጋጀል ለምሳሌ ሁለተኛ ሰው ላሳያችሁ ዳዊት ጻፈ ዳዊት በቤቱ በተቀመጠ ጊዜ እግዚአብሔር ከጠላቶቹ ባሳረፈው ጊዜ የእግዚአብሔርን ቤት ለመስራት ወሰነና ናታንን አናገረው እግዚአብሔር በጣም ተገረመ እግዚአብሔር በጣም ተደነቀ ለክ እግዚአብሔር ከጦርነት ሲያሳርፈው በቤቱ ሲያስቀምጠው ከመደሰትና ከመዝናናት ይልቅ የታየውና ቅርሚያ የሰጠው የእግዚአብሔርን ቤት ለመስራት ነው ለክ ዳዊት ከጦርነት እንዳረፈ ከሰልፍ እንዳረፈ ዳዊት ከጫካ እንደወጣ በቤቱ እንደተቀመጠ ከድንኳን እንደወጣ ከቀበሮ ጉድጓድ እንደወጣ ቅድሚያ የሰጠው ቀድሞ የታየው ጉዳይ አሁን ላለፉት አመታቶች ደክም ያለው ለፍቻለሁ በብዙ ጦርነቱ ሰልፍ ውስጥ አልፍ ያለው ትንሽ ዘና ልበል ትንሽ ፈታ ልበል አይደለም ዳዊት ያለው ዳዊት ከጠላቶቹ ሰልፍ እንዳረፈ ዳዊት በቤቱ እንደተቀመጠ ቅድሚያ የሰጠውና የታየው ነገር የእግዚአብሔርን ቤት ለመስራት ነው በሁለተኛ ሳሙኤል መጽሐፍ ምዕራፍ 7 ቁጥር 1 ላይ ስታነቡ የምታገኙት ቃል ይሄንን ነው ከዛ እግዚአብሔር እንደዚህ አለ በጣም ተገረመ ቤትህንና መንግስትህን ለዘላለም በፊቴ ይጠነክራሉ ዙፋንም ለዘላለም ይጸናል ዳዊት የእግዚአብሔርን ቤት ሊሰራ ሲነሳ እግዚአብሔር የዳዊትን ቤት ሰራው እግዚአብሔር ዳዊት እንደዚህ አለ አንተ ለኔ ቤት ለመስራት ከናታን ጋር ተነጋገርከ አይደል አለ አዎ ከዚህ በኋላ ግን እንደዚህ አለ
بيتنا من قصة بفيته أنا كرانو زوفانم لزال على ميز أنا الله لمن بيتنا أنا كرانو أنت يني بيت أيتا علنا أنت يني بيت لمسرات وسنا علنا لزنانا على الكم لرفع على الكم جمة شيء على الكم قوي تنش كزيل وسنا على الكم كرمي أسد تيني علنا أنا دقمه بزمنات مكاكل كرمي أسد علو أنا علو أنا كرانو أنا كرانو على زمان عندو بتأم ميكرما تشون كار ثان بالله እንደዚህ ሚል ቃል ታገኛላችሁ ቁጥር 19 ሁለተኛ ሳሙኤል መጽሐፍ ምዕራፍ 7 ቁጥር 19 ላይ ስታነቡ ይህ በፊት ጥቂት ነገር ነው አለ ዳዊት ስለ ባሪያ ቤት ግን አለ ለሩቅ ዘመን ተናገርካል ለሩቅ ዘመን ይህ በፊት ጥቂት ነገር ነው ስለ ባሪያ ቤት ግን ለሩቅ ዘመን ተናገርካል እኔ ዳዊት እግዚአብሔርን ቤት ቢሰራ ለአምስት አመት ለአስር አመት ለአስራ አምስት አመት ለሀያ አመት ነበር የሚሰራው እግዚአብሔር ግን ለዳዊት የሰራለት ቤት ይገርማቸዋል ቤትህና መንግስት በፊት ይጠነክራሉ ዙፋን ለዘላለም ይጸናል እላቸው ዳዊት እግዚአብሔርን ቤት ሊሰራ ሲወስን ዳዊት እግዚአብሔርን ቤት ሊሰራ ሲነሳ እግዚአብሔር ዳዊትን ቤት ሰራለት እግዚአብሔር የዳዊትን ዙፋን ለዘላለም ሊያጸና ኮቨነንት የገባለት ልክ ከመከራ ልክ ከጦርነት ልክ ከውጣ ውረድና ከጫካ እንደመጣ ከምቾቱ ይልቅ ለእግዚአብሔር ቤት ፕራዮሪቲ ስለሰጠ ነው ለእግዚአብሔር ፕራዮሪቲ የሰጣችሁ ሰዎች ምቾታችሁን ልረፍ ሳትሉ ቆይ ትንሽ የሆነ ነገር ሳትሉ ተምራችሁ ገና ግራጁዌት እንዳደረጋችሁ ከዛ ከግራጁዌሽን ሰው በተማራችሁበት ትምህርት ስራ ይዞ በልቶ ሰርቶ ቤት ሰርቶ ምናምን ከዛ በኋላ አገለግላለሁ ብሎ ሲጠብቅ እናንተ የተማራችሁበትን ወረቀት ጓዳ አስቀምጣችሁ ወንጌል ለማገልገል ጥቁር መጽሐፍ ያነሳችሁ ሰዎች ከማን ወደ ኋላ የምትቀሩ ይመስላችኋል እንደዚህ አይነት ዲሲዥን እግዚአብሔር ቤታችሁ እንዲሰራ የሚያንቀሳቅሰው እንደው በዘመናት መካከል አይቻለሁ እግዚአብሔር ቤታቸውን የሰራላቸው ሰዎች አይቻል ልዝናና አላልክም ይመቸኝ አላልክም ልረፍ አላልክም ቤቴን ልስራ አልክ እስቲ እናንተ ቤቱን ለመስራት ተነሱና እግዚአብሔር ቤታችሁን አይስራ እስቲ እናንተ እግዚአብሔርን ቤት ለማቆም ወስኑና እግዚአብሔር የእናንተ ቤት አያቆመው ዙፋናችሁ መንግስታችሁን አያቆመው እስቲ እስቲ እናንተ ለጥቅማችሁ ፕራዮሪቲ ከመሰጡ ለእግዚአብሔር ኪንግደም ጉዳይ እስቲ ቅድሚያ ስጡና እስቲ ተቀደሙ ለእግዚአብሔር ቅድሚያ ሰጥተው የተቀደሙ ሰዎች አይተናናቅ እኛ የሱን ስራ ስንሰራ እሱ እኛን ሲሰራ ነው የምናቀው እሱ ሲሰራ ደግሞ አንቅቆ ነው የሚሰራው ሁለተኛው ሰው ዳዊት ቤቱን ሊሰራ ወሰነ እግዚአብሔር ቤቱን ሰራለት ሶስተኛ ምን ቆይበት ቦታ ሩት በግልጽ ከተመለከታችሁ የኑአሚን ህይወት ግራም ያጋባል ተስፋም ያስቆርጥ መከራ የሞላበትን የኑአሚንን ህይወት ይያየች ህዝብሽ እንደ ህዝብ አምላክሽ እንደ አምላኬ ብላ ሩት ወሰነች ኑአሚንን ስታዩ ምንም አይነት ይሄ ብራይት ነገር አይታይም ግራም ያጋባ ነገር ነው የምታዩት አምላኳ ሀገሯን በድርቅ የመታባት ባሏና ልጆቿን የገደለባት በከራዋ በስቶ ስሟን እንዲቀይር ያደረገባት ነው የምትመስለው ሩት እሄዳለሁ ህዝብሽ እንደ ህዝቤ አምላክሽም እንደ አምላኬ ብላ የወሰነችው ካንቺ ጋር ሆናለሁ ብላ የወሰነችላት ሴት ግራ መጋባት ውስጥ ያለች ሴት ነች ተስፋ መቁረጥ ውስጥ ያለች ሴት ነች ምሬት ውስጥ ያለችን ሴት ነው የምትከተለው متكتلو بركتينت بموآب قالو اسوا كمتاقاچو كداغوننا استاروت كميبالو طاوتاتوچ نوامين اولونا ميچل املاك اسمررونيال بتلم املاكو اند اسمررات ستاوراروت بسما املاكو هاجروان بدرق يمتا بيمسلم املاكو بالوانا لجوچوان يگدله بيمسلم اسوا كادگچباچو كباول طاوتات كزي كاستاروتنا كداغون ايه املاك ايه قدلن بيون اندمشال سالوتوان سايسمان بيون اندمشال ديسرن يارجج يمسلن يالروت سي ستيو نوامين متبالو ستيو لاي لما كتل ميابك من ماينة تسفا من ماينة برو نگر على يجم نوامين دقمو كوتر عصر لاي اندزي تلالج هولتون مراتو جوان كوچارغا اندزي بلاتن ناقر عالج ودن ناتو جاچو بيت تملزو ተመለሱ እስከ ዛሬ ያደረጋችሁ ልንቸርነት ይበቃል እግዚአብሔር ያሳርፋችሁ ይባርካችሁ ብላ ኑአሚን ሁለቱንም አሰናበተቻቸው የመጀመሪያ
قطر عصر كبابي ستانا بو روتم عرفام ولكتم عبروات لهد وسنو انيا كانشي قار ودهز بشن من لسال لنادو يسيقي زي نوامين دزيالج كان يقار مياس قتل من منقر يلم اني لن انت بالمهون ميشنو هلت لجوج بمهاز اني يلم لما عقباتم مارجي تشارلو السوب تشارلو زاري لليت عقبت شين قوان بولد لن انت بالمهون اي درسو مارج يسيقي زي أسامي مكريات ماكربوان ستاي أورفا سمعت لي يتشاتر روتكن ياك عرب شو بكي مكريات بيهانم على الملل أنجلي ميتاي تسفى باينورم كتلشان أنجلي يالنش بطونيتا مريت بيهانم كتلشان تبس عيد تشان كتلشان لاني ميهان بالي لش مكتلشان أول بطول جينا لاني بالي مهان بايدر سو مكتلشان من أين تصاري دوسانج؟ يا أخي سوستو يبركة بروج عندنا وسانينه ولا تنيا سناتنا صافو سناتنا سنات بوس سنات شو تناكر مه سنات مالتنا روت وسانج أورفان وسنانة بركوت راسر لاي أورفاجن حسابان ستكير روت بوس سنات شو سنج؟ أهم بزوس أوتش كل ما قال قالي وسنانو جن የሚያስ ቀጥል ነገር እንደሌለ ሲያዩ ይታጠፋሉ በጣም ብዙ ሰዎች ለእግዚአብሔር ለመኖር እኮ ይፈልጋሉ ግን የሚያዋጣ ነገር እንደሌለ ጉዳዩን አጀሩን ተመናውን ሲያዩ ይታጠፋሉ ሶስቱ የበረከት በሮች አንደኛው ውሳኔ ነው ሁለተኛው በወሰከው መጽናት ነው ስትወስን ከውሳኔ ቀጥሎ የሚመጣው ነገር የማይመች ሊመስል ይችላል የማይዋጣ ሊመስል ይችላል ተስፋ የማይሰጥ ሊመስል ይችላል ግራም ያጋባ ሁሉ ሊመስል ይችላል መስቀለኛ መንገድ ላይ የቆመ ሰው አስቡና ወደፊት እንደሄድ ግራና ቀኝ አማራጭ እንደቀረበለት እግዚአብሔር አንተ ላይ የለ አላማ እንዳትኖር ወደፊት እንዳትሄድ ግራና ቀኝ ሰይጣንም ሰዎችም አማራጭ አቀርቡላል ወስን መባረከ ፈለክ ወስን ለታየ ነገር ለመኖር ወስን ለማገልገል ወስን ለመለየት ወስን እግዚአብሔርን ለማክበር ወስን ለመቀጠል ወስን ከዛ በወስን ከሆነ ነገር ልክ እንደ ሩጽና ወደፊት ሊያስቀጥል የሚችል በቂ ምክንያት ፓይሮም ወደ ኋላ ለመለስ ማለት እንዴ ለማገልገል የሚያስችል በቂ አትሞስፌር ፓይሮም አገለግላለሁ ዘንድ ሳገለግል የሚቀበለኝ ሰው ፓይሮም አገለግላለሁ ዘንድ እንድቀጥል የማይፈልግ ሰው ቢበዛም እቀጥላለሁ ያቀርብሽልኝ አሳማኝ ምክንያት ቢሆንም እኔ ግን አልመለስም አለች አብርሃም ሳያመነታና ሳይጠራጠር ወዴት እንደመሄድ ሳይያውቅ እግዚአብሔርን ተከትሎ ወጣ ሩት ለክ እንደ አብርሃም ሳታመነታና ሳትጠራጠር ወዴት እንደምትሄድ ሳታውቅ ኑሃሚንን ተከትላ ወጣች ዘ ዲፈረንስ አብርሃም ሰምቶ የወጣው እግዚአብሔርን ድምጽ ነው ሩት ሰምታ የወጣችው ግን ተስፋ የቆረጠውንና ተስፋ የሚያስቆርጠውን የኑሃሚንን ድምጽ ነው የእግዚአብሔር ድምጽ በራሱ ተስፋ አለው የእግዚአብሔር ድምጽ በራሱ ሞገስ አለው እኔ አብርሃም ተከትሎ ከወጣው ድምጽ ይልቅ ሩት ተከትላ የወጣችው ድምጽ በጣም ነው ገረመኝ ሩት ምትሰማው ድምጽ ተስፋ የቆረጠ ድምጽ ነው ሩት ምትሰማው ድምጽ ተስፋ የሚያስቆርጥ ድምጽ ነው አንዳንድ ጊዜ ስሙ ይልንገራችሁ የምትወስኑት ተስፋ ያለው ድምጽ ሰምታችሁ ነው ተስፋ በሌለው ድምጽ ውስጥ የምትወስኑትን ውሳኔ ትጠራጠሩታላችሁ እግዚአብሔር ካንዳንድ ሁኔታችሁ አውጥቶ ወደ በረከት ሊያስገባችሁ ሲፈልግ እናንተን ሚቆጥታችሁ በጣም ብዙ ጊዜ ተስፋ ባለው ድምጽ ሳይሆን ተስፋ በሌለው ድምጽ ተስፋ በቆረጠ ሰው ድምጽ አንዳንድ ጊዜ ለእናንተ ትንቢት የነገሯችሁ መልእክት የነገሯችሁ ሰዎች ራሳቸውም ተስፋ ቆርጠው ድምጻቸውም ተስፋ የሚያስቆርጥ ነው ለእናንተ ግን የሚነግሯችሁ ነገር በጣም የሚገርም ነው ምን አይነት ድምጽ ነው የሚሰማችሁ ምን አይነት ድምጽ ትሰማላችሁ ልትቀጥሉ ስታስቡ ምን አይነት ድምጽ ነው የምትሰሙት ልታገለግሉ ስታስቡ ምን አይነት ድምጽ ነው የምትሰሙት በኑሯችሁ ላይ በተዳራችሁ ላይ በአገልግሎታችሁ ላይ ምን አይነት ድምጽ ነው የምትሰሙት በአገልግሎታችሁ ላይ በጥሪያችሁ ላይ ተስፋ የሚሰጥ ወይስ ተስፋ የሚያስቆርጥ አሁን ስሙኝ እግዚአብሔር የሚሰራው እናንተ ከምትሰሙት የድምጽ ውበት ጋር አይደለም የድምጽ ሞገስ ጋር አይደለም ከእናንተ ውሳኔ ጋር በጣም ይገርማችሁ እንደዚህ አይነት ተስፋ የቆረጠና ተስፋ የሚያስቆርጥ ድምጽ የሰማችን ሩት እግዚአብሔር ሲያይ በጣም ተገረመባት ከዛስ በጣም ይገርማችሁ ነገር እግዚአብሔር ባረካት በፊቱ ሞገስን አገኘች ከዛስ ምንም እንኳን ዘሯ
ታዩት ባይሆንም በእግዚአብሔር ፕሮግራም ውስጥ አስገባት በክርስቶስ ኢየሱስ የዘር ሐረግ ከገቡ አምስት ሴቶች መካከል አንዷ ሩት ሆና አረፈች በእግዚአብሔር ፕሮግራም ውስጥ መታገባች ሩት ተከትላ ወጣችው ተስፋ ያለው ድምጽ እንዳይመስል ተስፋ ይቆረጥ ድምጽ ስትወስን ለክ እንደዚህ ተስፋ ያጣችሁ ሲመስላችሁ አከባበያችሁ በጠቅላላ ባዶ የሆነ ሲመስላችሁ የዛን ጊዜ በፍጹም በስሜታዊነት እንዳትወስኑ በጠለቀ መንፈሳዊነት በተረጋጋ መንፈሳዊነት እግዚአብሔር ላይ ባላችሁ እምነት ወስኑ እነዚህ ሶስት ነገሮች በጣም መሰረታዊ ናቸው አንደኛው ውሳኔ ሁለተኛው በውሳኔ መጽናት ሰዎች ሶስት ወር ሶስት አመት ሞክረው ብዙ ነገር ትተዋል ተስፋ ሰጪ ድምጽ እየሰማችሁ ካልሆነ የእግዚአብሔር ነገር በእናንተ ህይወት እየመጣ አይደለም ማለት አይደለም አንዳንድ ሰዎች ወደ ግሬት ዴስቲኒ ተስፋ በማይሰጥ ድምጽ አማካኝነት ወጥተው ሄደዋል ሩት እኮ ነገርኳችሁ የምትሄድበት መንገድ አጣቅም የሚጠብቃትን ህዝብ አጣቅም ከዛስ የሚገጥማትን ነገር አጣቅም አመጣቀው አንድ ነገር ነው የተማረችና የተመረረች ስሟን የቀየረች ተስፋ የቆረጠች አንዲትን ኑሃሚን የምትባል ሴት ነው መጣቀው ከዛስ አሳማኝና ተጨባጭ ምክንያቶቿን በጠቅላላ ነው ጥላ እየተከተለች ያለችው ውሳኔ መለኮትን ከእናንተ ጋር የሚያንቀሳቅስ እጁን እንድታዩ የሚያደርግ ፕሮግራም ሰንጥቆ እናንተን የሚከትበት ሶስተኛው የበረከት በር መታዘዝ ነው መታዘዝ ነው ስትወስኑ በወሰናችሁ ስትጸኑና ስትታዘዙ የበረከት በር ይከፈትላችሁ ሩት መጽሐፍ ምዕራፍ 3 ቁጥር 6 እንደዚህ ይላል ሩት ታቃላችሁ የውሳኔ ሴት ብቻ ሳትሆን ታዛዥም ሴት ነች ሶስተኛው ምዕራፍ 6ኛው ቁጥር ላይ ሲናገር ወደ አውድማ ወረደች አማቷ ያዘዘቻትን ሁሉ አደረገች ከዛስ ወደ በረከት ማሳ ገባች ከዛስ ምሬቷ ወደ ጣም ጉድለቷ ወደ ሙላት የቃርሚያ ጊዜ አበቃ ወደ አውድማ ወረደችና አማቷ ያዘዘቻትን ሁሉ አደረገች ሶስተኛው የበረከት በር መታዘዝ የሚታዘዙ ሰዎች አትጠራጠር ወደ በረከት ማሳ ዘው ብለው አድርግ የተባልከውን አድርግ እንደምታቁት ሳኦል የተቀባው አባቱን ታዞ አህያ ፍለጋ ወጥቶ ነው ብላቴናውን አትልቀውም እኔ ምን አረጋለሁ ብሎ ቢል ኖሮ አይቀባም ነበር ሳኦልን እግዚአብሔር የቀባው ታዞ ወጥቶ ነው እሱ ብቻ አይደለም ሳኦል ከንግስናው የሚወረደው መታዘዝ ትቶ ነው መታዘዝ ትቶ ቶ ካለ ቶ ውጣ ካለ ውጣ ቀይረው ካለ ቀይረው ማን እንደሞተ ትሞታል በቃ ጣልና ከመንግስ መስራ ቤት ውጣ ካለ ጥረታዬ ጥረታዬ አትበል ወጋው ጥረታ መንፈስ አብርሃም የሰማው ድምጽ የእግዚአብሔርን ድምጽ ነው ሞገስ ያለው ድምጽ አብርሃም ውጣ ሚል ሩት የሰማችው ድምጽ ግን ተስፋ የቆረጠ ድምጽ ነው ሴትዮዋ ተስፋ የቆረጠ ድምጽ እየሰማች ወጣ በእግዚአብሔር ፕሮግራም ውስጥ እንዴት ገብታ አንዳግዜ እቺ ስሙኝ አንዳግዜ መሰሙት ድምጽ ድምጽ ውስጥ ተስፋ የለም ማለት እናንተ ተስፋ የላችሁ ማለት አይደል ወስኑ ጽኑ ታዘዙ በቃ ቃኑን ሙሉ ሩት ቃኑን ሙሉ ቃርማ 10 ኪሎ ስንዴ ነው የሚሰፈርላት ቦይዝ የመጣ ጊዜ አንብቡት በአዲሱ ትርጉም 20 ኪሎ ባንድ እየቃረመ አምስት እንጀራ ለመጋገር 5 ሰዓት ምትቃርም ሴትዮ ቦይዝ ከመጣ በኋላ በመጀመሪያው ሰዓት የአምስት ቀን እንጀራጁ አገባ ዛሬ ነግሬያችኋለሁ እግዚአብሔርን መርጣችሁ ከቤተሰባችሁ ተለያችሁ እግዚአብሔር እንደዚህ ናችኋል የቃርሚያ ህይወት አትኖሩ የልመና ህይወት አትኖሩ የችግር ህይወት አትኖሩ ወስኑ እግዚአብሔር ከውሳኔያችሁ ጋር ይሰራል በቃ እለያለው ካልቀብሮ ይሰራል
بقى من اللي يكباتنا ميكبارا أتولى الله جيتاوي كالكو أيتوهم نزلان آمين نو